እንግዲህ ሁላችንም እንደምናውቀው በኢትዮጵያ ውስጥ ብቻ የሚገኝ የደመራ በአል የሚባል ወይንም አሁን ደግሞ በክርስትናው ከመስቀል በአል ጋር የተያያዘ በአል ይከበራል መስከረም 17 ይከበራል ሞሮ ካላንደር የሚዘጋው መስከረም 17 ነው ግን በ16 የሚያከብረሉ በ17 ያከብረሉ ስለዚህ የደመራ በአል ከየት መጣ አገር በቀል ነው ወይስ እንደተባለው ከመካከለኛው ምስራቅ በመጣ ሀሳብ መሰረት ተደርጎ ኢትዮጵያ ውስጥ የተፈጠረ ነው የሚለውን ነገር ለማሳየት እንሞክራለን ምንድን ነው ወደ ኋላ ስናመጣው ምን መሰረት አለው የሚለውን ነገርም ማየት እንችላለን ደመራ ማለት በራሱ ምንድን ነው ምን ማለት ነው በምን ቋንቋ ነው ራሱ ቋንቋው ምንድን ነው የሚለውንም ነገር እናነሳለን እንግዲህ ሰፋ ያለ ነገር ማቅረብ ባንችልም አጠራጠር አድርገን በአለም ስለሆነ አጠራጠር ያሉ ነገሮችን አንስተን እንቋጫዋለን እንግዲህ ኢትዮጵያ ውስጥ በጣም በተለይ ኢትዮጵያ ኦርቶዶክስ ዋዶ ቤተክርስቲያን ውስጥ ከሌሎች አሀት አብያተ ክርስቲያናት ከሚባሉ የእምነቱ ተከታዮች ወይም የእምነቱ ተቋማት ውስጥ የተለየች የሚያደርጓት ብዙ ነገሮች አሉ አንደኛው የደመራ በዓል ነው መስከረም 17 የሚከበረው የደመራ በዓል ወይንም የመስቀል በዓል የሚባለው ማለት ነው ይሄ ለምንድን ነው ዩኒክ ያደረገው ለምንድን ነው ህንድ ለምን የለውም ሶሪያ ለምን የላትም ግብፅ ኮፕቲክ ለምን የላቸውም አርመን ለምን የላቸውም የሚሉትን ነገሮች ልናነሳ እንችላለን ወይም ደግሞ ሌላ ኦርቶዶክስ የሚባሉ እንደ ግሪክ ራሻ ሌሎችም ሀገራት ለምን እንደዛ የላቸውም የሚል ጥያቄም ልናነሳ እንችላለን ዋይ ኢትዮጵያ ውስጥ ብቻ የሚል ነገር ጥያቄ ይኖራል ማለት ነው ስለዚህ ያ የሚሆነው ምንድን ነው ኢትዮጵያ ውስጥ ለየት ያለ የሚያደርገው ለዚህ ሁሉ መሰረት የሆነ ከኋላ ያለ ነገር አለ ማለት ነው ሁላችሁም እንደምታውቁት የደመራ በዓል በተለይ የመስቀል በዓል በተለያዩ ቋንቋ የራሱ ስያሜ ተሰጥቶት በተለያየ ጊዜ ይከበራል ኢትዮጵያ ውስጥ ደቡብ ኢትዮጵያ ሄዱ በአብዛኛው ብዙ ህዝቦች ያከብሩታል በራሳቸው እውቀት በራሳቸው ባህል በራሳቸው ቋንቋ ያከብሩታል ሀዲያዎች የራሳቸው አላ ወላይታዎች የራሳቸው አላቸው ጉራጌዎችም የሚያከብሩት በዓል አላቸው እንዲያውም በጉራጌ መስቀል በዓል ከፍተኛ ነው ይባላል ታሪካዊ አመጣጡ ጉራጌ ውስጥ በምንድን ነው ከዚህ ከክርስትና ጋር የተያዘ ነው ወይስ ከራሳቸው ከቀደመ ባህላቸው የመጣ ነው የሚለው ነገር ባላቅም ማለት ነው ከዛ በተጨማሪ እንግዲህ የደመራ በዓል ከፍተኛ ክብር የሚሰጠው በቅማንቶች መካከል እንደሆነ በቅማንቶች እንደሆነ የቆዩ ታሪኮችን እናያለን የቅማንት ህዝብ ራሱ በባህሉ በወጉ በቱፊቱ ለልጆቹ ሲያስተምር በመጣው ነገር ይህንን እንረዳለን ማለት ነው ደመራ ማለት ምንድን ነው አሁን መጽሐፍትን ለማየት ሞከርኩኝ አማርኛ ነው ግዝ ነው ቅማንተኛ ነው ወይስ ሌላ ቋንቋ የሚለው እንግዲህ የዚህ የደመራ በዓል ደመራ የሚለው ስያሜው በኋላ መስቀል የሚለው በኋላ የመጣ ነው ከደመራ በዓል ላይ የተጨመረ ነው እሱም በኋላ ለማንሳት ሞክራለሁ ደመራ የሚለው ቃል ግን መነሻው ደመር የሚል የቅማንተኛ ስሮ ግስ ነው ማለት ነው ደመሩ ደመር ደመረው ዋስ ዋሰው ጃኽ ጃኹ እያል እንትን እንደምንለው ማለት ነው ደመረ ለማለት ይሄ ስሮ ቀልም ነው ደመር ስሮ ቃል ነው በቃሉ ዝም ብሎ ደመር ካልክ ደምር ሊሆን ይችላል ትእዛዝ ሊሆን ይችላል ደመረ ስጨምርበት ግን ደመረ ደመርኩ ይሆናል ማለት ነው አሚን ደመረንታ ደማሪ ደመራ ደመራ የሚደምር ማለት ነው አንድ የሚያደርግ የሚያሰባስብ የሚያጻምር ማለት ነው ደመራማ በቅማንተኛ እንደዛውት ከዛም ከዚህ ማምጥቶ የሚደምር የሚያቀላ አንድ የሚያደርግ ማለት ነው ደመረ እንግዲህ አሁን ባልኳቸው ደመረው ደመራ የሚለው ከቅማንተኛው ደመር ከሚለው ስራው ግስ የመጣ ነው ከዚህ ጋር የተያዘ በቅማንቶች ምድር ደመር የሚባል ራሱን የቻለ ራሱን የቻለ ደመር ራሱ ድምር ማለት ነው በራሱ ናውን ሲሆን ደመር ድምር ነው ግስም ይሆናል ልክ አሰብ ማለት በቅማንተኛ ሀሳብ ማለት ነው ግን አሰብ ግስም ይሆናል አሰበ ማለት ነው አሰበው ካረከው አሰበ ማለት ነው ልክ እንደዛ ሁሉ ደመር መደመር ወይም ድምር ድምር ድመራ መደመር እንደ ማለት ነው ደመር ማለት የሆነ ድምር ኮንሴፕቱ ድምር የሚለው ነገር ይመጣል ናውን ይሆናል ግስም ይሆናል ማለት ነው በዚህ ምክንያት ደመር የሚባል የቅማንት ሰው ሲሞት ልቅሶ በቦታ እርቀት ምክንያት በተለያዩ ምክንያቶች ልቅሶ ያልደረሰ ሰው ዘመድ ልቅሶ መድረስ አለበት የቅርብ ዘመድ አብሮ የሚኖር ሰው ግዴታ ልቅሶ መድረስ አለበት ልቅሶ ለመድረስ በወቅቱ በቀብሩ ያልደረሰ ሰው ምንድነው ነው ከሌላ ሩቅ አገር ከሆነ መድረስ ስለማይችል ባለበት ቦታ ደመር ይቀጠራል ወይም ቤተሰቦቹ ራሱ ሁሉም ሰው ተሰባስበ እንዲመጣ ደመር ይቀጠራል ክረምት ሆኖ ሰውየው የሞተው ክረምት ከሆነ በአካባቢ ያለ ሰው ብቻ ነው የሚቀብረው ወንዝ ተሻግሮ መጥቶ የሚቀብረው ሰው ስለላለ እንደገና በጋው ሲወጣ ተጠብቆ ደመር ይደመራል ደመር ማለት የቀጠሮ ለቅሶ ማለት ነው ደምር አጎበር ይሰራል የሰውየው ምስል በሆነ እንስራ ላይ ቅል ተደርጎበት ባርኔጣ ተደርጎ ከአባ ለብሶ ይቀመጣል አልጋ ላይ ሰዎች ይመጣሉ ተሰብስበው ለቅሶ ይለቀሳል ማለት ነው ለሆነ ለተወሰነ ጊዜ ይለቀሳል በሬ ሊሆን ይችላል ወይ ሌላ ነገር ጾም ከሆነ ደግሞ ራጥሬ ሊሆን ይችላል አይዘር ደግሞ ሌላ የጾም ምግብ ልትበላ ትችላለህ እንዲሁ ደግሞ በሬ የሚታረድበት ወይም ሌላ እንስሳት የሚታረድበት ከሆነ ሊታረዳል በልቶ ጠጥቶ ሰው ሀዘኑን አዝኖ መጨረሻ ላይ ተጽናንቶ ይሄዳል ማለት ነው ያ የቀጠሮ ለቅሶ በአንድ ላይ የተበታትኖ ለቅሶ ያልደረሰው ሁሉን ሰው በአንድ ላይ ማምጣት ደመር ይባላል ድምር በአንድ ላይ መጥቶ የሚደመር ድምር ማለት ነው ድምር ማለት ነው ስለዚህ እንደዛ ማለት ያ ኮንሴፕት አለ ደመር የሚለው ቃል አማራ ውስጥ አታገኙትም ቅማንት ያለበት ቦታ ነው የምታገኙት ደመር የቀጠሮ ለቅሶ ን ከቅማንትነት በቅርብ ጊዜ የተቀየሩ ለምሳሌ በተወሰኑ ቦታ በቅማንት አካባቢ የሚኖሩ በሰሜን ካባቢ ምን ለቅሶ ሊኖር ይችላል ሌላ ቦታ ግን ብዙ አናገኝም ግን ቅማንት የነበሩ ህዝቦች አብዛኛውን ባህላቸውን ይዘውት መጥተው አሁንም የሚጠቀሙበት ስለሚኖሩ የቀጠሮ ለቅሶ ደመር የሚለው ቅማንተኛ ነው ነው የምናገኘው በግዝ ደመር የሚባል አናገኝም በአማርኛ ደመር የሚባል አናገኝም ምንም እንትን ቅማንተኛ ስለሆነ ማለት ነው ስለዚህ ደመር የሚለው ቅማንተኛ ነው ደመራ ማለት የሚደምር የተበተነውን የሚሰበስብ የሚያገናኝ ማለት ነው በቅማንቶች ጥቅምት 17 ነው ደመራ የሚከበረው ጥቅምት 17 የሚከበርበት ምንድ ነው ውሃ ይጎላል ክረምት ያልፋል በቤተ ክርስቲያን አስተምሮ ራሱ ክረምት የሚያልቀው መስከረም 26 ነው መስከረም 26 ነው ክረምት አልቆ መር መህር ወይ የዝመራ ምናምን የሚባለው የበጋው ፓርቲ የሆነው አንዱ ወቅት የሚመጣው በዛ ጊዜ ነው ልክ እንደዛ ነው ቅማንቶች በጥቅምት 17 ደመራ ደምረው ነው የእንትን የሚሉት የሚገናኙት ማለት ነው ከተለያየ ቦታ ያለ ሰው በያለበት ሆኖ ክረምት ማለት ሌሊት በ16 ሌሊት ዶሮ ሲጮህ ነው የሚባለው ማለት ዘ ሰዓት ማለት ነው ከሌሊቱ በዛ ደመራ ይለኮሳል ከፍ ያለ ቦታ ሆኖ ሁሉም ሰው ስለሚለኩስ አገሩ በሙሉ ሰዓት ይሆናል ማለት ነው በየቀበሌው በየመንደሩ እና ወቶ ሰው ያያል እነከሌ ዘንድሮ ደመራ ለኩሷል ነዚህ ለኩሷል አለ ያለኮሰ ካለ ምንድን ነው ችግሩ ተብሎ ሰው ሂዶ እንዲያቸው ይደረጋል ማለት ችግር ተፈጥሯል ማለት ነው በክረምት ተብሎ ማለት ነው ስለዚህ ይሄ ሁሉ ሰው መኖሩን የሚታይበት አንድ መሆኑን አለው የሚልበት ስለሆነ ደመራ ይባላል ማለት ነው በስራ ተጠምደው ክረምቱን በዝናብ ሲሰቃዩ ነበሩ በአንድ ከባቢ ያለው ቤተሰቦች በሰተሰብ አስበው በአል የሚያከብሩበት አንድ የሚሆንበት ስለሆነ ደመራ ይባላል ማለት ደመራ የሚደምር አንድ የሚያረግ የሚያገናኝ ማለት ነው በቅማንቶች ይሄ ነው እንግዲህ በአማርኛ ለማየት ሞክር ያለው በአማርኛ ደመራ የሚባል የለም አማርኛ አይደለም ግን ደመራ የደመራ በአል ብለው ይጠሩታል አማርኛ ተናጋሪዎችም ይሄ የተለመደ ነው ከቅማንት የተወሰደ ግን አማርኛ ይመስላል እንጂ አማርኛ አይደለም ስሮ ቃል የለውም ደመራ የሚባል ደመረ ብሎ አማርኛ ይናገራል ደመረ የሚደምር ነው የሚለው እንጂ ደማሪ ነው የሚለው እንጂ ደመራ የሚል ነገር የሚል ቃል ሊወጣለት አይችልም አሜን ግዙ አለቃ ኪዳነ ወልድ ክፍል መጽሐፍ ለማየት ገጽ ሞክር ያለው ገጽ 353 የሆነ የሚለው ደመራ ብሎ በዓል ይለዋል ግን ቃል በቃል አማርኛ ነው ነው የሚለው በቅንፍ አማርኛ ነው ይለዋል አማርኛ ነው ነው የሚለው እንጂ ግዝ ነው አይልም ደመራ የሚለው ምክንያቱም ደመራ ሚል ምናልባት ደመራ ደመራ ሚንስ በደመራትደመራት የሚል ትርጉም ሊሰጥ ይችላል በግዝ ደመራ ሚን ደመራት ለማለት ነው ግን እሱ ሊሆን አይችልም ማነት ደመራት ምንም ሴንስ አይሰጠውም ከበአሉ ጋር የሚገናኝም አይሆንም ሚኒንግ ኖረዋል ደመራ ማለት በንትን ደመራ ስንል ደመራት ማለት ሊሆን ይችላል በሴት አንቀጽ ተደመረች ለ ደመራ ደመራ ደመራት ለማለት ነው የሚሆነው ሌላው ጋብሮ ሊሄድ የሚችል ነገር የለውም ኪዳነ ወልድ ክፍሌ እንደተናገሩት በገጽ 3 53 አማርኛ ነው አማርኛ ነው ነው የሚለው ግን አማርኛ እንዳለሆነ ቅድም ነግራቸዋል አማርኛ አደለም የአማርኛ ምንም እንትን የለውም መነሻ ያለውም አማርኛ አይደለም ማለት ነው ይህን ልንረዳው ይገባናል ለምንድን ነው የመስቀል በዓል የተደረገው የሚለውም በኋላ እናየዋለን ግን መስቀል በዓል የመጣ በኋላ ነው ቅርብ ጊዜ ነው እሱ የመስቀል በዓል የመጣው በአጼ ገብረ መስቀል የአጼ ዘራ ያቆብ ከሁለቱ አንዱ ነው ያመጡት ይሄ በዓሉ ማለት መስቀሉን ከግብፅ አምጥተናል ካሉ በኋላ የደመራ በዓል እንዲከበር ተብሎ መስከረም 17 ተወሰነ የሚል ታሪክ አለ እሱን እናየዋለን እንግዲህ በኋላ አሁን ምንድነው የቅማንት ደመራ ምን ይመስላል መቼና እንዴት ይከበራል የሚለው ነው ቅድም እንደጠቀስኩላቸው የቅማንት ባል ጥቅምት 17 ነው የሚከበረው ደመራ ጥቅምት 17 በአሉ ነው ጥቅምት 16 ማታ ነው የሚጀምረው የበዓሉ ስነ ጥቅምት 16 መሽት ከቢ አስር ሰዓት ገደማ የደመራው ቤተሰቦች አንድ ደመራ እንግዲህ በየአካባቢ ስለሆነ የደመራው አብረው ደመራ የሚለኩሱ ሰዎች ትልልቅ ሰዎች አባቶች ናቸው ብዙ ጊዜ በአንድ ላይ ይሰባሰባሉ። በአንድ ላይ እና ደመራውን ይደምራሉ ማለት ነው ደረቅ እንጨት ያመጣሉ አልቄ የሚባል አረግ አለ አልቄ የሚባል በጣም እሳት በልቶ ትቶሎ ማይቆረጥ ማለት ነው ሀላፊነት የተሰጠው ሰው አልቄ ያረጉን ይዘው ይመጣል በእሱ በሱ ነው የሚታሰረው እንጨቶች ይቆማሉ ጉድጓድ ይቆፈራል ጉድጓድ በነገራችን ላይ የሚቆፈረው ማንም ሰው አይደለም ጉድጓድ የሚቆፍረው ሚስት አገብቶ ያልፈታ ሰው ነው በአንድ ሚስት የጠና ሰው ነው የሚቆፍረው ጉድጓዱን እንትኑ እንደዛ ነው ምክንያቱም ለሌላ መጥፎ እድል መጥፎ ታሪክ ስለሆነ ማለት ነው እንደዛ ሚስት አግብቶ የፈታ ሰው በፍጹም አይቆፍርም መጥፎ እድል ነው ደመራ ብርሃን ነው ደመራ ለአዲስ ተስፋ ነው አዲስ ተስፋን ደግሞ ስርዓት ያለው ሰው ነው ማድረግ ያለበት ተብሎ ስለሚታመን ጉድጓድ የሚቆፍረው በመጀመሪያ ሚስቱ የጸና ሰው ነው ማለት ነው እና በ16 ከቆፈሩ በኋላ የሚጠጣ የሚበላ ነገር ይኖራል በተለይ የሚጠጣ ነገር ይኖራል ቆጭ ብለው ደመራውን ከሰሩ ልክ ከጨረሱ በኋላ ይዞሩታል አንቲክሎክዋይዝ በሰዓት በሚዞር በተቃራኒ ይዞራሉ ልክ ቤተ ክርስቲያን እንደሚዞረው ማለት ነው ይዞራሉ ከፊት የሚመራው ሰውዬ ትልቅ ሰው ነው የሚመራው ዋሮን እንግራሚያን እንግሮነ ስን ይላል ከኋላ ያሉትም ይከትላሉ ማለት እሱን እያሉ ሶስት ጊዜ ይዞራሉ ዋሮ ንግራሚያ ንግሮ ለስኝ ያሉ ይዞራሉ ማለት ነው ሶስት ጊዜ እንደዛ አሉ ዘንድሮ እንዳደረሰን የከርሞ ደግሞ እንደዚሁ በሰላም ያደርሰን ማለት ነው በሰላም ያደርሰን ለከርሞ በሰላም ያደርሰን ማለት ነው እንደ ዘንድሮ እንዳሆኑ በሚቀጥሉ ዓመትም በሰላም በደና በጤና ያድርሰን ማለት ነው እሄንን የተስፋ ቃል እያሉ ይዞራሉ መጨረሻ ላይ ሌሊት እንዳዘገዩ ተብሎ ተመክሮ ይበተናሉ ማለት እንዳዘገዩ ዶሮ አንድ ጊዜ እንደጮሆን እንድትመጡ አንዘገይም ይባላል ከዛ በኋላ ወደ የቤታቸው ይሄዳሉ ከዛ እንግዲህ ቹቦ ይዘጋጃል እኛ ጋር ሹግ ነው የሚባለው ሹግ ወይም ቹቦ ቹቦ ይዘጋጃል ቹቦ እንግዲህ ከኮሸሽላ እንጨት ሌሎች ቀጫጭን የሚነዱ እንጨቶች ተደርጎ ተለቅመ ስራ ተብሎ ነው በነገራችን ላይ ነሐሴ መጀመሪያ ወደ መጨረሻው ግድማ ሆን ተብሎ ይለቀማል ሹግ በየቦታው እረኞችም ይሰበስባሉ እረኛ የሌለው ሰው ምናም መሰብሰብ ማይችል ኮሻሽላ በብዛት የሚገኝበት ቦታ ለሹግ የሚሆን እንጨት ያለበት ቦታ ሂደው ሩቅ ቦታ ሄደው ተሸክሞ ለቤተሰብ የሚሆን ይዘው ይመጣሉ አይደለም ለምደ ቤተሰብ ለጎረቤት ሁሉ የሚሆን ያመጣሉ ከዛ በየቤተሰብ ልክ ተንቀሳቅሶ ሹግ ይዞ ሄዶ መለኮስ በሚችል ቤተሰብ ቁጥር ይሰራላታ ኢቭን ህፃን ቢሆን ትንሽ እየተሰርቶ እዛው ይቀማጥላታ ወላጅ ምናምን አቅፎ ይዞት ትደሄድ ይችላል ከበረከቱ እንዲሳተፍ እና አብዛኛውን ጊዜ ወንዶች ናቸው የሚሳተፉት በዚህ ለሊት ተነስቶ ደመራ በሚለኮሰው ግን እድሜያቸው ሰባት ዓመት ስምንት ዓመት የሆኑ ሴቶች ገና ትንሽ ሴቶች አብረው ከአባታቸው ከቤተሰቡ ጋር ሊሄዱ ይችላሉ ያ ስርዓቱን ጠብቀው እንደ ሴት ልጅ ስርዓቱን ጠብቀው ማለት ነው ሳይቀብጡ ወንዶች የሚያደርጉትን ሳያደርጉ እንደ ሴት ልጅ በትህትና ስፓርቲሲፔት እንዲያደረጉ ይደረጋሉ አይገፈም ትልልቅ ሴት ግን ሹግ ይዞ ወይም ቹቦ ይዞ ደመራ አይለኩስም ትዳር ያዘ ትዳር እንትን ያለ ከረኝነት ህይወት ይወጣ ያንን ነገር አያደርገም ወይም ደግሞ ለአቅመ ህዋን የደረሰች ሴት ደመራ ሹጊዛ ምናምን አትመጣም አይዶን ነው ምናልባት እድሜያቸው በጣም ያረጁ ሽማግሌዎች የመለኮሱ ሰዎች እንደሱ አይነት ነገር ሊኖር ይችላል ሴቶች ብዬ አስባለሁ ግን ስቲል በቅማን ታሪክ እሱ አብዛኛው የተለመደ አይደለም ማለት ነው እና ለሊት ይነሳሉ ለሊት ተነስተው እንግዲህ ዝም ብለው አደለም ወደ ደመራው የሚሄደው አባት ከፊት ይመራል ልጆች ይከተላሉ ወይ ደግሞ ምናልባት ጨለማ የሚያስፈራ ከሆነ ልጆቹን ከፊት አድርጎ አባት ከኋላ ተስፋ እየሆነ ይዟቸው ይሄዳል ማለት ነው እዮሃ እያሉ ነው የሚሄዱት እዮሃ እንትኑ ክረምቱ አለፈ በጋው እየወጣ ነው የሚል ተስፋን እየተናገሩ ይሄዳሉ ዜነ ደመራው ይሄዳሉ አንደኛ ረጅም ሰዓት መጠበቅ የለበትም ረጅም ሰዓት ከጠበቁ የያዙት ቹቦ ያልቃል ነዱ ያልቃል ስለዚህ ሁሉም ተጠራርተው ቶሎ ብለው ይመጣሉ ማለት ነው እንዳይዘገዩ ማስጠንቀቂያ ይሰጣል እና ከዘገያችሁ እንተኩሰዋለን የራሳችሁ ጉዳይ ነው ይባላል አንዳንዴ አንዳንዴ የሚቀጠሰዋለ እንደዛ እንቅልፋም ከሆነ ግን ብዙ ጊዜ ሁሉም ተሰባስበ ነው የሚመጣው እየሮጠ ስለሚመጣ ማለት ነው እና ልክ ከተሰበሰቡ በኋላ በድሜ ይሰለፋሉ ለመዞር ማለት ነው ደመራው በሰፊው ተደርጎ ይዞራል ማለት ነው ትልቅ ሰው ከፊት ቅድም ያልኩትን ሮን ንግራሚያ ይላል ሌሎችም ይህን ይከተላሉ ማለት ነው ሮን ንግራሚያ ነግሮን ለስን እያሉ ይዞራሉ ሶስት ጊዜ ከዞሩ በኋላ ከምዕራብ ወደ ምስራቅ ዝሮው ደመራ ይለኩሳሉ የመጀመሪያው ሰው መሪው ሰው ይለኩሳል ከዛ ሁሉም ተከትሎ በዙሪያ ይለኩሳል ማለት ነው አብዛኛው ከምስራቅ ወደ ምዕራብ ሁሉም ችቦውን ከቆመው ብዙ እንጨት ነው እንግዲህ ደመራ የሚደረገው በአንድ እንጨት ብዙ እንጨት ነው ተደርጎ የሚደመነው እሱን ይለኩሳል ማለት ነው ይሄ አደይ አበባ ምናምን ምናምን አይደረግበትም እንጨቶች ተደርድረው ደረቅ ደረቅ እንጨቶች ተደርድረው ይታሰራሉ በጣም ብዙ እንጨቶች ይታሰራሉ አንድ ከመሀል እርጥብ እንጨት ቶሎ እንዳይወድቅ ከመሀል ይተከላል እሱን አቆሞ ሚይዝ ሌሎቹ ግን ይሰካሉ እሱ ነዶ ሲያልቅ የመጨረሻ እርጥቦ ተበልቶ እንዳለ ደመራ ይወድቃል ማለት ነው ብዙ ጊዜ ይቆያል እንግዲህ ከዚህ በኋላ ያው እሳቱ እየተሞቀ ይቆያል ትንሽ ሲነጋ ሲነጋ በሹጉ እንዲተርፍ ይደረጋል ሁሉ ሹግ አይቃጠልም በየቤተሰቡ የሆነ ሹግ ይተርፍና በሰዓት ከደመራው ይዘው ይሄዳሉ ወጣቶች ዱባ ይተኩሳሉ እንዲያፈራ ጥሩ ነው ይባላል ለዱባ ዜን ቤቱ ይተኮሳል በእርግጥ ቤቱን ገና ሲወጡ ነው የሚተኩስ ወደ ደመራ ለመለኮስ ለሊት ዘጠ ሲነሱ ቤቱን ይተኩሳሉ ቁንጫ ውጣ ተዋን ውጣ እንደዚህ ችጋር ውጣ የገንፎ ምንጨት ግባ የጎመን ምንጨት ውጣ እንደዚ አይነት ሲሳይ ግባ ችጋር ውጣ እንዲያሉ ቤቱን አልጋውን እየዞሩ ጎታውን ምኑን ምኑን ይተኩሳሉ ማለት ነው ከዛ በኋላ ሲነጋ ዱባውን ይተኩሳሉ ማለት ነው እንዲያፈራ ጥሩ ነው ስለሚባል እንደዛ ይደረገን ዜን ሲነጋ ዱቄት ከየመንደሩ ይመጣል ሪሚጦ የሚባል ሊሰራ ማለት ነው ሪሚጦ የሚሰራ ማለት ነው በዱባ ቀጠል ይጠቀልልና ሊጥ ይቦካል በዱባ ቀጠል ይጠቀልልና እሳት ውስጥ ፉም ውስጥ ተደርጎ በፉም ይሸፈናል ሲበስ ሊወጣና ይበላል ማለት ነው ለሆድ ቁርጠት ጥሩ ነው መድኃኒት ነው ይባላል ያው እንደ በረከት ሰው ይሳተፋል ማለት ነው ከዚህ በኋላ እንግዲህ ሴቶች ከቤት ቤት ያፈራውን ይዘው ይመጣሉ ጠዋት ያንን እየበሉ እየጠጡ ሞስት ፕሮባብሊ ቆሎ ነው የገብስ ቆሎ እና ጣላ ይመጣል እሱን እየበሉ እየጠጡ ያረፍዳሉ እንግዲህ የሚታረድ ይኖራል እርድ የሚበላ ቀን ከሆነ ደመራ ዋለው ይታረዳል ማለት ነው እርድ በግ እንዳቀም ወይም ደግሞ ሁለት ደመራ ሶስት ደመራ ሆኖ አንድ በሬ ገዝቶ ሊካፈል ይችላል እንደ ስምምነታቸው ማለት ነው ዝሮ ዝሮ ጾም ካልሆነ ስጋ ይኖራል ጾም ከሆነ ደግሞ የጾም ምግብ ይዘጋጅና እየተበላ እየተጠጣ መሸት ሲል ደግሞ ቀንሙ ሙሉ ይዋልና መሸት ሲል ዘፈን ምናምን ይጀምራ ማለት ነው እንደ ባህሉ እንደ ወጉ እንደ ሰዎቹ አንዳንዱ ዘፈን የማይወድ ህዝ ሰው አለ አንዳንዱ ደግሞ ዘፈን አለ እንደዚህ እየተደረገ በአሉ ይከበራ ማለት ነው በአሉ በ17 ሊያልቅ ይችላል በ18 ድም ሊያልቅ ይችላል በ16 እስከ 19 እስከ 20 ሊሄድ ይችላል ምኑ ነው የሚወስነው ድግሱ ማለት ነው ሰው የደገሰው ድግስ ይወስነዋል ከበዓሉ ቀጥሎ ያሉት የንትኖች የስራ ሁኔታ አረም ምን ምን ካለ በዓል ዛ ቆጭ ብሎ የሚያከብር የለም ወደ ስራው ሊሄድች ይች ስለሚችል ማለት ነው እና በ17 ግን ቅማንት የሚባል ምንም አይነት ስራ አይሰራም በአሉ ነው የሚያከብረው በዛ ጊዜ ማለት ነገር ግን የመስቀል በዓል ከሆነ በኋላ ደመራ ጥቅምት 17 መከበሩ ቀርቶ ወደ ጥቅምት 17 በዋጅ ጥቅምት 17 መስከረም 17 ነው ማክበር ያለባቸው ከመስቀሉ ጋር ተብሎ ወደዛ ከዞረ በኋላ ቅማንቶች ደመራ ይለኩሳሉ ትንሽ ቆሎም ጠላም ብለው ጠዋት ያን ሁሉ ነገር ከጨረሱ በኋላ ወደ እየስራቸው ነው የሚሄዱት ሲሰሩ ብለው ከቀኑ አስር ሰዓት ገደማ ተመልሰው ያ እንደገና ቆጭ ብለው ደመራው መራውና እየተጫወቱ እየበሉ እየጠጡ እንደገና ያመሻሉ ደሊትም ሊያድሩ ይችላሉ ልጆች ሊዘፍኑ ይችላሉ እንደዛ አይነት ነገር ይደረጋል ማለት ነው እና በዓል እንደ ብዙም እንትን አይ በዓል ነው የደመራው የጥምቱ ሴንስ ግን የለም ምክንያቱም አሁን የመስቀል በዓል ተደርጓል ማለት ነው ያን የድሮ ደመራ ግን ሌት ያለ በጣም የተለየ በአል ነው የነበረው እ መግለጽ በትክክል ገልጸ አለ ብዬ የገለጽኩት አይመስለኝም ዝሮ ዝሮ በዚህ መንገድ ነው የቅማንት ደመራ የሚከበረው ማለት ነው መሰረታዊ ዓላማው ደመራ የሚለኮሰው ክረምት ከላይ ውሃ ከታች ውሃ ውሃ ሞልቶ ደግሞ ወንዞች ሞልተው ዘመድ ስለማይገናኝ ኢብን ሰው ቢሞት እንኳን ለመቅበር ስለሚቸገር ተለያይቶ የከረመው ህዝብ ይደራ ለዚህ ስላደረሰን ማመስገኛ ነው አምላካቸው የሚያመሰግኑበት አንድ ሁለተኛው ሰው ለሰው የሚገናኝበት ነው ኮሚኒኬሽን ደህና ከርማችኋል ወይ ማለት ነው ደህና መክረሙን በየሰፈሩ ደመራ ለኩሶ ለሊት በብርሃኑ ይታያል በቀን ደመራ አይለኮስም በፍጹም ምን ሊያደረግ ምንማለያው ፀሐይ አለ ምንም አይታይም ስለዚህ በሌሊት ነው ደመራ የሚለኮሰው ሌሊት ዘጠ ሰዓት ነው ሁሉም ያን ያል ነከሌ ለኩሷል እነዚህ እንደዚህ ያደረጉ እንደዚህ ያደረጉ ስለዚህ ሰላም ናቸው ማለት ነው አገሩ ሰላም ነው ተመስገን ምናምን ይላሉ ማለት ነው በዚህ መንገድ ነው የሚደረገው ደመራ ማለት ነው እና በሌሊት ነው ደመራ የሚለኮሰው እንጂ በቀን አንዳንዴ አሁን ለምሳሌ አዲስ አበባ ስትሄዱ በቀን ይለኮሳል ለዛም በ16 ነው የሚለኮሰው ጎጃምም እንዲ አብዛኛው በቀን ነው ከቀኑ 11 ሰዓት ጀምሮ ይለኩሱታል ከቅማንት ደመራ ምናምን ቅድም ካነሳውላችሁ ጋር አብረ መሄድ ምንም ነገር የለውም ለምንድ ነው ጎጃም ና ጎንደር ስ የጎንደሩ ደግሞ በጣም የሚገርመው በየመንደሩ በየመንደሩ ሁሉም ደመራ ይሰራና ለሊት ይለኩሳል ሰዓት ተነስቶ ይለኩሳል ያ የየሰፈሩ ደመራ ነው ልክ እሱን ሲጨርስ ደግሞ ረፈድ ሲል አጼ ደመራ የሚባል መስቀል አደባባይ ላይ የሚደመር ሌላ የንጉሱ ማለት ነው እዛ ፋሲል ግንብ አካባቢ እዛ ወደዛ ይከዳል ማለት ነው ሁሉም እሱ ደግሞ እስከ ቀኑ ሰባት ሰዓት ሊቆይ ይችላል ስነ ስርዓቱ 7 ሰዓት ምናምን ብዙ ንግግር ይደረጋል ብዙ ዝማሪ አለ ብዙ ጸሎት እንደዛ ይደረግና 7 ሰዓት ጋር ቢደ እንትን ይለኮሰን እንዲያም አሁን ጎንደር ጎንደር በጣም የከፉ መጥፎ ነገሮች ሁሉ ይፈጸሙበታል በተለይ ይ ስርአቱ ከተጨረሰውል እና ደመራው ከተለኮሰ በኋላ ድብድቡ እንጨት ቀምቶ ለመውሰድ ምን አይደረጋለ ጠንቋይ ሁሉ መጥቶ በፈረስ በበቅሎ የሚዞርበት ነ አሁን ደመራት የሆነች ጠምቋ ያቃለሁ ጎንደር በበቅሎ ትጫላለች የጎንደር ወጣት የጫኝና ውራጅ የሚባለው ይ ጎረምሳ በሙሉ እሷን እየተከተለ ይጨፍራል ይጨፍራል በቃ እዛው ስነ ስርአቱ ምንድን ነው ምና የሚከታተል የለም ቶታሊ ተቀይሮ ማለት ነው ጥቂት ሰዎች ብቻ ሃይማኖታዊ ሃይማኖታዊ ይዘት እንዲኖረው ያደርጉት ማለት እና በዛ መንገድ ነው እንትኑ ጎንደር ላይ ያለው ነው እና የክርስትናው ደመራ የመስቀል ተደርጓል የመስቀል ተደርጓል አሁን እንግዲህ ቅድም እንዳነሳውላችሁ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ዩኒክ የሚያደርጋት ብዙ ነገሮች ባዕሎች አሏት ከነዚህ መካከል አንደኛው ደመራ ነው የደመራ በዓል ነው የደመራ በዓል በሌሎች ክርስቲያን እንትኖች አገራት የለም ህዝቦች መካከል ይሄ አይከበርም የለም ዩኒክ ነው የሚያደርገው ለምን እዚሁ ኢንዲጂነስ የሆነው እንትን ወደ ክርስትና ወደ መስቀል በዓል ስላመጡት ከመስቀል በዓል ጋር እንዲገናኝ ስላደረጉት እና መሰረታዊ ነገሩ ምንድን ነው የራሳቸው ሳቤ ነበራቸው ለምንድነው ነው መስቀል በዓል እነዛ እንዲከበር ያደረጉት የሚለው የራሳቸው መሰረታዊ እንትን አለ መነሻ ለምን የደመራን በዓል የመስቀል በዓል የተደረገው ማለት ነው እንግዲህ የመስቀል በዓል የተደረገው በክርስትናው እንደሚተረክልን ንግስ ለኒ መስቀሉን ቆፍራ ያወጣችበት ቀን ወይም ደግሞ መስቀሉ ለመቆፈር እጣን ያጨሰችበት ቀን ነው ተብሎ ነው የሚከበረው ከሁለቱ አይዘር የትኛው እንደሆነ አላቅም ቢ መስከረም ሆኖ መጋቢት ላይ ተቆፍሮ ወጣ አይዘር መጋቢት ተለክሶ መስከረም ወጣ አይዶ ነው እሱን አሁን በደንብ ስለማላስታውሰው እንትን አለላችሁም ዝሮ ዝሮ ግን መጋቢት አስር የመስቀል ባል ይከበራል መስቀል ተብሎ አመታዊ ባል የሚከበረው እሱ ነው ቅዳሴ ምን ምን ያለበት ማቀው ማለት ነው ይሄኛው ግን ምንድነ የተደረገው የተጠመቀው ቅማንት በየቦታ ያለው ቅማንት የቀደመውን ጥቅምት 17 ደመረን አልጥልም አለ በቃ ተጠምቆ የነበረውን የቅማንት ባህል የቅማንት ወቅ እንደያዘ ይቀጥላል ስለዚህ እነሱ በፈለጉት መንገድ አልሄዱም አንደኛ ይሄ ነው ሁለተኛው ነገር ወንጌል አላስተማሩትም ዝም ብለ የንጉሥ ሃይማኖት ነው ትጠመቃለህ ከዛ በኋላ አገት ክርታ ስራለ ዛትስኦል በቃ ክርስትና እሱ ነው ስለዚህ ይሄ አዲስ የመጣውን በደንብ አድርገው ስላልተገነዘቡ ስላላወቁት ምንም እንትን የሚሉት ነገር የለም ያን የቀደመውን እንትናቸውን ባህላቸውን አብራቸው በስሜታቸው ውስጥ በስጋቸው በነብሳቸው ውስጥ ያለውን ባህል ነው እሱን ነው የሚወዱት እሱን እየተከተሉ አለቅ ሲሉ እንግዲያውስ ምን እናደርግ ተባለና የደመራ በዓል እንስራ ብለት ተባለ ማለት የመስቀል በዓል እናምጣውና ደመራው ላይ እናርገው ስለዚህ ክርስቲያን የሆነው በሙሉ የመስቀል በዓል ይሰራል ከደመራው ዝም ብሎ ከሚደመረው እንጨት ከላዩ ላይ ባደይ አበባ ተሸፍኖ ከላዩ ላይ መስቀል እንዲሰራለት መስቀል የተመሳቀለ እንጨት እንዲደረግ ተደርጎ ተሰራ ማለት ነው ወደ ክርስትና ዞረ ማለት እና በቅማንት ምድር በዚህ በጎንደር ዘመን ከነበሩት ጫናዎች አንዱ ምንድን ነው ጥቅምት 17 የሚከበረው በዓል በፍጹም ያኔ እንዳይከበር መስቀል ብቻ እንዲሆን ደመራም ብለው ያክብሩት ዋት ቨሪቲዝ መስከረም 17 እንዲከበር ተደርጓል ማለት ነው ስለዚህ ሳያወዱ በግድ ወደዛ እንዲመጡ ሲደረጉ ቅድም እንደነገርኳችሁ ያን ቀን ሞር አያከብሩትም ኦኬ ደመራውን ይለኩሳሉ እንደ ደመራ እንደ ጥንቱ ማሮ ንግራሚ ንግሮ ለስኝ ይብለው ነው ምንም የክርስትና ዛን ሲዞሩ ምና ክርስቲያን የሚሉት ነገር የለም ማሮ ንግራሚ ንግሮ ብቻ ነው የሚባለው በቅማንተኛ ነው የሚጸለዩ የዛ እንደ ከርሞ እንደ ዘንድሮ የከርሞ በሰላም ያደርሰን ማለት ነው እሱን እያሉ ብቻ ነው የሚለኩሱት ሌላ ነገር እንትን ምድር ማለት ነው ስለዚህ ያንን አድርገው ከእንተን ካሉ በኋላ አረም ነው የሚያዱት ብዙ ሰው አረም ወይም ሌላ ስራ ካለው ስራ ስራ ነው የሚለው ደመራን ቆጭብ ብለው ወልም ምክንያቱም አይስበውም ያን ያክል የመስቀል በዓል ስለተባለ ማለት ነው የቀደመው የቅማንትነቱን ያን የሚያሳየውን ሴንሱን እያጣ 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 ከጊዜ በኋላ እና ጭራሽ አሁን የመስቀል በዓል በሚል ግን ደመራ ብሎ ነው የሚገልጹት የቅማንት ደመራ ነው እንጂ መስቀል ባል አይባልም። አብዛኛው የቅማንት ምድር ደመራ ነው የሚባለው ደመራ ተተኮሰ አልተተኮሰ ነው የሚባለው እንጂ መስቀል በአል ምናምን እኔ ህፃን እያለው እ አላውቀውም ሱ መስቀል መባል ራሱ ማንም አያውቀው በኋላ ነው ከተማ ስንገባ ቀስ በቀስ ቀስ በቀስ ከጊዜ በኋላ ነው እሱን እያየን የመጣ ነው እንጂ የደመራ በአል ነው የሚባለው ጊዜ ማለት ነው በዛ መንገድ ነው እና ያንን ለማስጣል ከዛ ያን ቀስ በቀስ ወደ ክስትናው ፕራክቲስ እንዲገባ ለማድረግ የተደረገ ጫና ነበረ በንጉስ በኩል እየመጣ በቤተ ክርስቲያን ሰዎች በኩል ጫና እየተደረገበት ወደዛ እንዲመጣ የተደረገ ነው በነገራችን ላይ ጎንደር ከተማ የቃልን ትርጉም በትክክል ባላቀው ጎንደር ከተማ መስቀል ከተኮስ በኋላ የመስቀል ለት ወይም ከዋዜማው ጀምሮ ከመስቀሉ ካለፈ የተወሰነ ጊዜ የሚቀጥላል እንጎረጎባሽ ነው የሚባለው ዋት ምን ማለት ነው እንጎረጎባሽ ምንድን ነው መቸም አማርኛም ግይዝም አይደለም በአንተኛ ሊሆን ይችላል የቀደመ ቅማንተኛ ትርጉሙን በትክክል ስላላወቅኩት ለጊዜ መናገር አልችልም ወይ ደግሞ በዛ አካባቢ የነበረው ሌላ ህዝቦች ካሉ ቢ ቢ ምናልባት ጋፋትኛ ሊሆን ይችላል እንደዛም ከሆነ ማለት ነው ነው ግን እንጎረጎባሽ ነው የሚባለው ከተማው ብቻ ጎንደር ከተማ ነው እንግዲህ ጎንደር ከተማ እንጎረጎባሽ ማለት ይመስለኛል ከጋፋትኛ የመጣ ነው ቃሉ እንደዛ ይመስለኛል ኦልሞስት አሁን ጋፋትኛ ጠፍቷል ነው የሚባለው የለም ሰዎቹ ግን አለው አብዛኛው የደቡብ ጎንደር ከተማ በርካታ ሰው ታገኛላችሁ በዛ ምክንያት ይመስለኛል እንጎርጎባሽ አይዶን ነው በደንብ ማጥናት ያስፈልጋል ይሄን ጥናት ያስፈልጓል ዝም ብዬ ግምቴ ነው የተናገርኩት አሁን ላ ለምንድን ነው እንደዛ የሚባለው ለምን እንኳን አደረሳቸው አይባልም እንጎረጎባሽ ስ ቶታ ዲፍረንት ሮም መስቀል በምንም ሊገናኝ አይችልም ከመስቀል ጋር ምን አገናኘው እንኳን ለብርሃነ መስቀሉ አደረሳችሁ ነበር መሆን የነበረበት አደለ ግን እዚጋ እንጎረጎባሽ ነው የጎንደር ሰው መጀመሪያ እንኳን ለብርሃነ መስቀሉ አደረሳችሁ አይልም አዲሱም ይሁን የቆየውም ቢሆን እንጎረጎባሽ ነው የሚለው እንጎረጎባሽ ነው ቀባንቶ እንደዛ እንጎረጎባሽ የሚል ብዙም አላየውም ገጠር ካባቢ እንጎረጎባሽ ሲባል ስላልሰማው ማለት ነው ብዙም እንትን አይደለም በቅማንተኛ እነሱ የሚሉትን ይላሉ እንጂ ስለዚህ ይህም የሚያሳየው እዚሁ ዝም ብሎ የነበረ የቀደመ ባህል የቀደመ ባህል የነበረ ግን ክርስትና ተላብሶ የቀጠለበት ሁኔታ ነው ያለው ማለት ነው በነገራችን ላይ እንደዚህ አይነት የቀደሙ ባህሎችን እያጠፉ የቀደሙ ልምዶችን እያጠፉ ክርስቲያናይዝ ለማድረግ የተሞከሩት እንትኖች በርካታ ናቸው በተለይ በጣም በርካታ ማለት ነው ቤት የሚባሉ ፈላሻ ቅማንቶች በጣም ብዙ ነገራቸው ከተወሰደ በኋላ ክርስቲያናይዝ እንዲደረግ ተደርጓል ቅማንቶች ደግሞ በጣም በርካታ ነገሮቻቸው ተወስዶ ክርስቲያናይዝ ተደርጓል ቤተክርስቲያን የሚሰራው የቅማንት ድግና ውስጥ ነው ድግና ነው እና አጸደ ቤተክርስቲያን ይሉታል አጸድ አሉት ድግናውን ማለት ነው ስለዚህ ከቅማንት ድግና ነው ወሰዱ ከፈላሻ ቀማንቶች ደግሞ ቤተ መቅደሱን ከነ ንዋ ቅዱሳ ተወሰዱ ኤክሴፕት የኦሪቱን ታቦት ተው ማለት ነው የኦሪቱ ታቦት ቅዶ ሌላ በሱ በሱ ሌላ ታቦት አዘጋጅተው ያንን ይዘው ቤተ መቅደስ ተከሉ ማለት ነው ኢቭን የግዝ ቋንቋ ቅኔው መሐሌቱ ኤቭሪቲንግ ከፈላሽ ቀማንቶች የተወሰደ ነው ምክንያቱም ግዝን የፈላሽ ቀማንቶች የኦሪት አምልኮታቸውን ሲፈጽሙበት የነበረ ቋንቋ እንጂ እንትን ክርስትናው የራሱ ቋንቋ አድርጎ አላመጣሁም ከዛ ነው የወረሰው የፈላሽ አቀማንቶች መሰደድና መሰቃየት ያ ሁሉ ችግር የደረሰባቸው በዚህ ምክንያት የተወረሰውን እንትናቸውን ዱካ ለማጥፋት ማለት ነው የኔ ነው ብለው እንዳይጠይቁ እንትኖቹን ለማጥፋት ግን ስቲል አሉ የፈላሽ አንዳንዴ የቀደመው ፈላሽኛን ቀላቅለው የሆነ ቦታ በግዝ ይቀድሳሉ ጸሎታቸው ላይ ትገኛል ግን በግዝ ነው የሚቀድሱት መጽሐፍ እና እንዳንድ ሰዎችን ስጠይቃቸው የለም ከክርስትና ነው የወሰዱት እንጂ እነሱ የራሳቸው የላቸውም ኖ ማን ይቀድማል ማን ይቀድማል ኦሪት ነው የሚቀድመው ክርስትና ነው የሚቀድመው ስለዚህ ኦሪታውያን ግዝን ሲጠቀሙ ከነበሩ ባለቤቶች እነሱ ናቸው ሌላ ሊሆን አይችልም በፍጹም በተመሳሳይ ደግሞ የህገ ኦሪት አምልኮት የሚፈጽሙ ፈላሻ አቅማንቶች በግዝ ቋንቋ አይግባብበትም ቅዳሴ ብቻ አስተምረው ብቻ ነው የሚያስተምሩት ያን ትራዲሽን ቤተክርስቲያን የወሰደችው አሁን ቤተክርስቲያን በግዝ ብዙ ነገሮች መጽፍት የተጻፉ በግዝ ናቸው ቅዳሴ በግዝ ነው ብዙ ጸሎት በግዝ ነው እንደቀጠለ ነው ያን ነገር ግን ግዝ መግባቢ አይደለም እንዲያውም በጣም በሚገርም ሁኔታ አንድ ካህን የነገሩኝ ምንድን ነው እኛ ግዝ ተምረን የተማር ነው ይሄ የሚማሩትን እንደየ የተማሩትን ተምረን ስንጨርስ ቅኔ ተምረው ማለት ተምረ ስንጨርስ አደራችሁን በጊዝ እንዳታወሩ ወሬ እንዳትግባቡ ወሬ ምናምን እንዳታወሩበት ተብለው ምለን ነው የምንወጣው ነው ያሉን አይዶን ነው እውነት ሆኑ ሸጠ ግን እንዳይናገሩ ይከለከላሉ ማንም ሰው ከአገልግሎት ውጭ ግዝን እንደ መግባቢያ ቋንቋ አድርጎ እንዲጠቀም አይፈቀድለትም ማለት ነው እዛው ልክ በቤተ እስራኤሎች ወይም ፈላሻ አቅማንቶች ግዕዝ መገልገያ ቋንቋ ነው እንጂ ማንኛውም ተራው ሰው ግዝ አይችላል ካህናት ብቻ ነው የሚችሉት እነሱ ካህናት አሏቸው ካህናት መሪዎች አሉ መሪ ጌታዎች አሏቸው ያስተምሩ ትልልቅ አባቶች አሉት እነ ቅዱስ ያሬድን የመሰለ ሊቅ ያወጣ ነው የፈላሽ አቅማንት የምንለው ማለት ነው ትልልቅ አባቶችን ያወጣ ነው እና በዛ መንገድ ከነበሩ ህዝቦች የተወሰዱ በጣም በርካታ ነገሮች ናቸው ለምሳሌ ከባህል እንትኖቹ የቅማንት ባህል እንዲጠፉ ከተደረጉበት ለምሳሌ ግንቦት ልደታ ፋዛን የሚባል ትልቅ ባህል አለ ንፍሮ ከውጭ ተቀቅሎ ከውጭ ነው የሚበላው ንፍሮ በቅማንት ምድር ግንቦት አንድ ላይ ንፍሮ ይቀቀልና ከውጭ ነው የሚበላው ወደ ቤት አይገባም ግንቦት ልደታ የሚቤታችን የልደት ቀን ነው ተብሎ ነው ዛ የሚከበረው ግን ይሁን አይሆን ቅማንቶች አያቁም የሚያከብሩት ፋዛን ብለው ነው ፋዛን ከውጭ ንፍሮ ይቀቀላል ንብሮ ይበላል ይህንን ለምንድን እንደዛ እንደሚያርጉ ንትን አልተመራመርኩም ወይም አልጠየቅኩም ማለት ነው እሱን በቀጣይ ንትን ብዬ ያመጠዋል ነው ሪቻርድ ሲጋምስትም ጽፎታል ፋዛን የሚባል የንፍሮ በዓል እንዳለ አስቀምጧል እሱም እዛ መጽሐፍ ላይ በ1969 ሳተመው መጽሐፉ ላይ አለ እና በዛ መንገድ ይሄኛው ልደታ ተደረገ ማለት ነው የቅማንት ዘመን መለወጫው ያው ባለፈው አንድ ዝግጅት አዘጋጅተላችሁ ነበር የተከታተላችሁ ትኖራላችሁ ብዬ ያ እንግዲህ ከጅራፍ ማጮ ይጀመራል ክረምት ዝናብ መጣል ከጀመረ በልግ ሲበቅል ከሱ ጊዜ ጀምሮ ጅራፍ ይጮሃል የኖሆ መንገላታትን ጉሩምርምታውን ነጎድጓዱን የሚያመለክት ነው ጅራፉ እንደዛ እያለ ቆይና አጉሜ ላይ በጣም የተጠናከረ ጅራፍ መጮሃለ ዜን አምስቱን ወይም ስድስቱን ይጠመቃሉ ቅዱስ ያንስ ተጠምቀው ይደመደማል ከቅዱስ ያንስ በኋላ ጅራፍ አይጮሁም ቅዱስ ያንስ ደግሞ ማለት ቅዱስ ያንስ በዚህ በንትኑ አባባል ነው የዘመን መለወጫው መስከረም አንድ ቀን የኖህ ጾም የሚባለውን ሙሉ ነሐሴ ጽመው መስከረም አንድ ነው የሚገድፉት ያኔ የግድፍታቸው ቀን ነው ከዛ በኋላ ጅራፍ አይጮሁም አለቀ ምክንያቱም ኖህ ከመርከብ ወጣ ፀሐይ ወጣ ከክረምት አለፉ በቃ ኦረ ተጠምቀው ካለፈው መከራቸው አበሳቸው አልፈዋል ያን መጠመቃቸው ደግሞ ሰዎቹ በውሃ መዘፈቃቸውን የሞቱትን ሰዎች ማሰብ ነው መርከባ የተንግላወደችበትን ለማሰብ በጨለማ ነው የሚጠመቁት እነዚህ እነዚህ ነገሮች አሉ ይሄ ሲያልቅ መስከረም አንድ ላይ ይጠመቃሉ ተጠምቀሙ የመጨረሻውን ያበቃል ማለት ነው ያበቃል በአሉ ያንን ይሄ የዘመን መለወጫ ነው በቅማት ከጥንት ጀምሮ የመጣ የዘመን መለወጫ በአል ነው ይሄኛው በአል ማለት ነው መስከረም አንድ ነገር ግን ይሄኛውን ቅዱስ ዮሐንስ የሚል ጅራፍ የሚጨሁበትን ወደ ቡሄ የወሰዱት የደብረ ታቦር ነጎድጓድ ነው ብለው እንዲታሰብ ተደረገ ጳጉሜ እየሄዱ የሚጠመቁትን ጸበል ነው ተባለ ክርስቲያናይዝ ተደረገና ጳጉሜ ጅራፍ ባያጮሁም እየሄዱ ይጠመቃሉ ማለት ነው ይሄ ከቅማንት የተወሰደ ነው በንትኑ ማለት ነው ስለዚህ ደመራ ክርስቲያናዊ ሆኖ እንዲኖር ደረገ ማለት ነው ከቀደመንትኑ እንዲጠፋ ተደረገ አሁን ከቅማንት ለምን አዳብት ተደርጎ ተወሰደ ምናምን የሚለው ነገር አይደለም ነገር ግን አክነው ልጅ ማድረግ ያስፈልጋል በዛ ፋንታ ግን የወሰድ ነው ከአባቶቻችን ከቀደሙ የህገ ልቦን አምልኮት የሚፈጽሙ አባቶቻችን ነው ከቀደሙ የህገ ኦሪት ሲከተሉ ከነበረ አባቶቻችን ነው የመወሰድ ነው እኛም ከነሱ ዲሴ እንድ ነው ብለው ሪኮግናይዛ ያደርጉ ሸምጥጠው መካድ ነው ይልቁን ንህኛውን ጣዋት አምልኮት ነው ባዕድ አምልኮት ነው ክፉ ነው ስም ምናምን እያወጡ ማሳቀቅ ዙ ያን እንዲጥል በማድረግ የነሱ ሙሉ በሙሉ ለማድረግ ነው የሄዱበት ይሄ በጣም በጣም ኢትዮጵያ ውስጥ መጥፎ ነገር ጥሎ ያለፈ ነው በጣም መጥፎ ታሪክ ጥሎ ያለፈ እንዲያውም የኢትዮጵያን ስልጣኔ ወደኋላ ጎትቶ ያስቀረው ይሄ ነው ብዬ አስባለሁ ምክንያቱም በኢትዮጵያ ስልጣኔ ወደኋላ መታችሁ ስታዩ ጥሩ ጥሩ ስልጣኔዎች የምታዩት የቀደመው ነው እንጂ በኋላ ይሄ ሰለሞን ስሮ መንግስት የሚባለው ከመጣበት በኋላ ያለው ስልጣኔ ዜግባ የሚባል አለ ከፈረንጅ ኮፒ የሚደረግ ነው በሙሉ ማለት ነው በፊት ግን ከፈረንጅ ኮ የተደረገ የለን እስከ ጎንደር ማለት ያ የሰለሞን ስሮ መንግስት የሚባለው ሲንከራተት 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 ቆይቶ ተረጋግቶ የተቀመጠው ጎንደር ላይ ነው ጎንደር ያን በ1932 እንደ ፈረንጆች አቆጣጠር እዛ ከተመሰረተ ጊዜ ነው ተረጋግቶ የቆየው በኋላም ዘመነ መሳፍንት የሚባል መቶ አፈረሰው እዚህ ጊዜ በኋላ እዚህ ግባ የሚባል ስልጣኔ የለም የፈረንጅ ግልባጭ ነው እንጂ የራሱ ኢንዲጂነስ የሆነ ናውለጅ ተጠቅሞ ስልጣኔዎችን ማምጣት ማደግ ምናምን የሚባል አልተገኘም ማለት ነው ከዛ ጊዜ በኋላ ስለዚህ የነበሩትን ኢንዲጂነስ ናው ሌጆችን ማጥፋት የኢትዮጵያን አሁን ኋላ ቀርነት አሁን የደረስንበትን ኋላ ቀርነት ያመጣ ነው ብዬ ነው ማሰበው እንዲ እንደ ሩትኮ ዜዛ ያኛው መሰረታዊ እንትኑ ችግሩ ያ ነው ብዬ በግሌ የበግሌ ጥናት ማድረግ ያስፈልጋል ኦኬ በዚህ መንገድ ነው እንግዲህ የሄዱት እና ሌሎችም በጣም በርካታ ነገሮች አሉ ዛሬ መስቀል የመስቀል በዓል ወይም ደመራ ደመራ ስለሆነ ብዙም ማብዛት ጥሩ አይመስለኝም ወደ መጨረሻው ምንድነው ይሄ ሁሉ ተደርጓል ቅማንቱ ምን ቅማንቱ ሁን ነው ምንድነው አለበት የቅማንት ህዝብ የራስ የራስን እድል በራሱ ለመወሰን ራሱን በራሱ ለማስተዳደር የራሱ አስተዳደር እንዲኖረው ጠይቆ ጥያቄ በዛ ምክንያት መከራዎቹ ገጥመውት እዚሁ ተደርሷል ቀደም ብዬ ባነሳት ምክንያት ነው አንደኛው ትልቁ ችግር የቤተ ክርስቲያን አገልጋይነን የሚሉት ደብተራዎቹና ቤተ መንግስቱን እናገለግላለን የሚሉት መኳንንቶቹ ምናምን ናቸው ይሄን የሚያደርጉት ፖለቲከኞቹ የቅማንት ጥያቄን እንዳይመለስ ቅባንት በባህሉ እንዳይኮራ ወጉን ታሪኩን እንዳያሳድግ ቋንቋውን እንዳያሳድግ የተደረገበት ሁኔታ ነው ያለው እና በከፍተኛ ሁኔታ ጭፍጨፋ ተፈጽሞበታል በርካታ ዓመታት በተለይ ከ207 ዓ ጀምሮ ያልተቋረጠ ጭፍጨፋ ነው የተደረገበት እና ይሄ ሁሉ የተደረገው ከዛ የተወሰደውን ታሪክ እንዳይወጣ ማለት ነው እንዳይወጣ ነው እንደዚሁ አሁን ስንናገረው ቀልድ ይመሳ ግን እውነት ነው መሰረታዊ ነገሩ እሱ ነው አንደኛ ከቅማንት ነው ዲሴ እንዳያረጉት በሙሉ እነሱ ሁን ራሳቸውን አማራንን ብለው የሚቆጥሩ ሰዎች ከሰለሞን ዘር መጣን ብለው ዋሹን አጭበረበሩን ጥቁር ሰለሞን ሆኖ ማለት ነው ግን ሰለሞን ዘር የሚባል የለም ወደ እስራኤልም እንዲሄዱ ያደረጓቸው ወገኖቻችንም ሰለሞን ዘር አይደሉም አይደሉም ኢትዮጵያውያን ኢንዲጂነስ ከጥንት ጀምሮ የኖሩ ነው ኢትዮጵያን ለዛ ነው ለየት የሚያደርጋት አሁን ለምሳሌ ሌላው አገር ህገ ልቦና ህገ ኦሪት ህገ ወንጌል የሚባል የአምልኮት ስርዓት አታገኙ ክርስትናው ያደገበት ማለት ነው የደረሰበት መጀመሪያ ህገ ልቦና ነው ከአዳም ጀምሮ የነበረው እስከ ሙሴ ሲመጣ ኦሪት ተጀመረ በሙሴ ደግሞ ዮሐንስ ኢየሱስ ክርስቶስ ከተወለደበት ጊዜ ደግሞ ኦሪት ነው የነበረው እስከ ጥምቀቱ የነበረው ኦሪት ነው ከዛ በኋላ ክርስትና መጥቷል በክርስቶስ ክርስትና መጣ በዚህ ሂደት ነው የመጣቸው እና የቤተ ሰዎች እራሳቸው ኢትዮጵያ በሶስቱ ግጋት ብለው ጽፈው ስለ ህገ ተናገሩ ቢባል ምንም የሚናገሩት የለም ምንም ነገር ነሊቀ ጠበብት አያሌው ታምሩ እንኳን ይሄን ነገር የሆነ መጽሐፍ ጽፈው ኢትዮጵያ በሶስቱ ህግጋት ብለው እቺኛ ህገ ልቦና እንዴት ብሎ ይናገሯት እንዴት ነው ቅማንትን ሜንሽን ያልጓት እንዴቱ ነው ምን መግለጽ አይፈልጉም ምክንያቱ ደግሞ የሚወጣ ነገር አለ የተደበቀ ነገር አለ ከአብዛኛው ከቅባንት እንደተቀየረ አሳምረው ያውቃሉ አሳምረው በርካታው ከ95 በላይ የሚሆነው አማራ ቅማንት የነበረ ነው ስለዚህ ይህን ሜንሽን አያደረጉትም በተለያዩ ደብተራ መጻፋቸው ታሪኮች ቅማንት ሚል ቃል አታገኙ ፈልጋቸው ሜንሽን አያደረጉትም ቅማንት የሚል ስም የምታገኙት ቅማንት ለመስደብ አይዘር በዚህ መፍትሄ ስራይ ምናም የጠንቋይ መጽሐፍ ስም አጋነት የሚጠራበት ጫጫጫ ጄጄ የሚል መጽሐፍ እሱ በሱ ጠቅሷል ቆንዳሌ ቅማንት ምናምን ምናምን እያሉ እዛ ሜንሽን አድርገውታል ቅማንት በበጎ ነገር ግን ቅማንት ሜንሽን ተደርጎ ያቀ ብዙ ታሪክ ጽፏል አንዱም ቅማንት ላይ ቅማንት ብለው ሜንሽን አድርገው ያቁም ኤክሴፕት አለቃታዬ አለቃታዬ እሱም ደግሞ ቅማንት ነው ይባላል በታሪክ ኤርትራ ውስጥ የኖረ ቅማንት ነው ተብሎ ስለሚነሳ ነው ኦር ደግሞ ኤርትራውያን እነዚህ ሀማሴኖች ቅማንት እንደሆኑ ስለሚያውቁ ራሳቸውን በዛ መንገድ አስበውት ሊሆን ይችላል ነው እሱ ሜንሽን አድርጓል የቅማንትን ታሪክ በገባው ማለት ትክክል ባያ ብዙ ነገሮች የተሳሳቱ ቢሆኑም በገባው ጽፎ አነሱ ቅማንት ሌላ ታሪክ ላይ ግን አታገኙ በዘመናዊ ታሪክን በሉት በምንም ቅማንት የሚል ስም አይጠቀስም አይፈለግም በጭራሽ አይፈለግም ዛዝት ሲያፍኑት ነው ያሉት ምክንያቱም ቅማንት ሲል የሆነ ውስጣቸው የሚረበሽ ነገር አለ የተሰሩበት ስለሆነ በዛ ምክንያት የቅማንትን ጥያቄ እንዳይመለስ አድርገውት መከራችን እያስቆጠሩን ያሉበት ሁኔታ ነው እና በዛ ምክንያት ነው ይሄ ሁሉ መከራ ይመጣው ግን ያን ሁሉ መከራ ቢያበዙ የባሰኛን ያጠነከሩ ያጠነከሩ መጡ እንጂ ትግላችን አላስቀሩትም ቋንቋ የላቸውም ቢሉ ቋንቋውን ፈልገን ማለት መሬት የሚናገሩ ሰዎች እንዳሉ ሁሉ መጻፍ ነው ያነበረ መጻፍ ጻፍን የዓለም አቀፍ ላይብረሪዎችን ስንጎረጉር በጣም በጣም በርካታ መጻፍ አገኘን የቅማንተኛ መጽሐፍ በቋንቋው ላይ የተሰሩ ማለት በርካታ መጽሀፍት ከታሪኩም ጋር የተያዙ በርካታ መጽሐፍት አገኘን ስለዚህ እንድንጎረጉር አረጉን ሳንወድ በግድ ማለት ነው ክፉ ጎረቤት ራስን ያስችላል ነው የሚባለው በዛ ምክንያት እንደዛ አደረጉን ብዙ ነው ማለት በጣም ብዙ ነገር ነው የተደረገው በጣም ብዙ ነገር እና ትግሉንም ራሱ እስከ ታገል እዚህ ደርሰናል በሚቀጥለው ደግሞ የሚሆነው እናያለን ይህን ያክል ተንገላተናል እግዚአብሔር ደግሞ መፍትሄ ስላለው ቅማንት ወደ ራሱን በራሱ የሚያስተዳድብር ጊዜ ይመጣል አይቀርም ግዴታ ነው ብዙ መስዋዕትነት ከፍለናል በከንቱ ደማችን አፍሰንም የሚቀር ስላልሆነ ማለት ሰውን አልገፋን ቅማንት ማንንም ገፍቶ አያቅም በተፈጥሮውም ቅማንት ገፌ አይደለም ማንንም ገፌ አይደለም ታማኝ ህዝብ ነው አሁን ያለ አንዳንድ ሌባ ሊኖር ይችላል ግን የቅማንት ህዝብ በጠቅላላው ምስኪን ህዝብ የዋ ህዝብ ክፉ ነገር ማያስብ ዛሬ ከገደለው ጋር ነጋ አብሮ የሚበላ የሚጠጣ ህዝብ ነው እንጂ ሌላ ሴራ ተንኮል የለውም ያን ቀን ህዝብ ነው እና ለማጥፋት ብዙ ነገርን የተደረገው በጣም በርካታ ነገሮች በትምህርታቸው ቅማንትን የገደለ ይጸድቃል እንደሚባል ሁሉ ማንም ሰው እንዲጨፈጭፍ እያደረጉ የሄዱበት ሁኔታ እንዳለ እና ቃለን በተለይ አሁን በዚህ ሳምንት የሚከበረው የአዘዞ ሰማዕታት ቀን አለ በሚቀጥለው መስከረም 19 ይከበራል የአዘዞ ሰማዕታት ቀን በአንድ ቀን በርካታ ሰዎች ተገለዋል በተለይ ደግሞ አዘዞ ከተማ አሙስ ገበያ የሚባለው ከባቢ ነንዲ ነው ቤተሰብ አምስት ቤተሰብ በአንድ ላይ ተገለው በሳት የተቃጠሉበት ቀን አለ ይህን ያደረጉት ደግሞ የሎዛ ማርያም ቄሶቹ እንዳለ የከተማው ሰው ተሰባስቦ ማለት ነው ሆምሻምሾ ብሎ ቤቱን አቃጥሎ የሚያጨበጭቡ ሁሉን እያቃጠሉ እነሱን ገደሉ እንደዛ አድርገው ጨፈጨፉ ማለት ነው ልክ ያ የተደረገበት የመታሰቢያ ቀን አለ የሁሉ የግፍ ጽዋ በስቶ ሞልቶ ተትረፍርፏል በእርግጥ አሁን እንትኖቹ ጭፍጨፋዎቹ መከራዎቹ ደግሞ ዙሮ አለ ሁሉም እየደረሰ እንደ ጽዋ እየዞረ ስለሆነ ማለት ነው ያ ግፍ የሰራ ሰው መጥፎ ነው የሰራው ግፍ መልሶ መጎንጨቱ አይቀርም ኒይስ ወደ ሰላም የምንመጣበት ነገር ቢኖር ጥሩ ነው ከዚህ ውጭ ቅማንቱ ነው ማድረግ ያለበት አንደኛ ትግሉን አጠናክሮ መቀጠል አለበት የራስ ማንና ጥያቄ ማንነቱ መቀጠል አለበት ከዚህ በኋላ ጥያቄው ይቅርብ ባል እንኳን ድራሹ ነው የሚጠፋው ቅማንት እንደ ድራሹ እንዳልነበረ ነው የሚደረገው ይህን ማወቅ አለበት ሁሉም ቅማንት ማለት የነብር ጅራት አይዙም ከያዙም አይለቁም መልቀቅ የለም የጀመር ትግል እስከ ፍጻሜ እናደርሳለን ራሳችን በራሳችን የምናስተዳድርበት ክልል ይኖረናል በዛ ሆነ ከሌሎች ህዝቦች ጋር እኩል እንሆናለን ማለት ቅማንት የሚከበረው በዛ ጊዜ ነው በሞግዚት እየተዳደረ እንደፈለገ ታሪካዊ ጨቋኝ በሆኑ በእነሱ ውስጥ ሆኖ በግርድና መኖር የለበትም ስለዚህ ራሱን በራሱ ሲያስተዳደር ብዙ ነገሮች ይመጣሉ አንደኛ ባህሉን ይመልሳል ይመልሳል ማለት ያሳድጋል ባህሉን ቋንቋውን ያሳድጋል ማንነቱን ያሳያል ያስከብራል በታሪኩ ይኮራል በርካታ ነገሮችን ያደርጋል ራሱ አስቦ ለራሱ ልማት ይሰራል ማለት እንጂ የማንም የደቡብ ጎንደሩ ማህበር ይ ፋርጣ ቡድን የምንል የፋርጣው ማህበር በመሰረተው በሚያመጣቸው ልማት ተብሎ ዩኒቨርሲቲ ጭልጋ ላይ ሊሰራ ደባርቅ ተወስድና ሰረዋለ ልማት የሆነ ፕሮጀክት እንትና ኮሶ ላይ ሊመጣ ሲል ጋይንት ተወስደዋለ እንዲ እየተደረገ በፍጹም ቅማንት በጣም ኮነ የቅማንት ህዝብ ለበርካታ ዓመታት የቅማንት ልማት ማህበር እስከሚመሰረት እና ህዝባ ዌር እስከሚሆን ድረስ ለበርካታ ዓመታት ለአማራ ልማት ማህበር አልማ ገንዘብ ሲያወጣ ነበረ ቅማት ግብር ሲከፍል አብረ እየተቆረጠ ማለት ነገር ግን አንድ ትምህርት ቤት ተሰርቶ ያለ አንድ ነገር አንድ ይጠብ አድርገውለት ያቁ ለዚህ ህዝብ ማለት ነው በጣም ነው የሚያሳዝ ነው ቅልማ ልማት ማህበር ከተመሰረተ ግን ኖ እኛ የራሳችን ልማት ማህበር አንድን አንፈልግም አለ እንደ አቅም ቅልማ ትምህርት ቤት ሰርቷል የተለያዩ ነገሮችን ሰርቷል እንደ አቅሙ ማለት ነው ባለችው አቅም እንኳን ከህዝቡ እያሰባሰባ የራስ ሲሆን እንደዛ ነው የሚሰራው ስለዚህ የራሳችን የሆነ ነገር ማሳደግ አለብን ቅማንት ራሱን ሲሆን ራሱን ሲያስከብር ከሌሎች ህዝቦች ጋር ይከባበራል ሌሎችም ያከብሩታል እንደዚህ ያረግጡትም ማለት ነው ያኔ ጦርነት የለ ግጭት የለ አነጣላ ማለት ነው አንድ እንሆናለን ህገ መንግስቱ እንዲከበር የቅማንት ህዝብ መታገል አለበት ህገ መንግስቱ እንዲከበር ነው አሁን ብልጽግና ስልጣን ላይ ይሁን ማንም ስልጣን ላይ ይሁን ዊዶንኬር እሱ አይመለከተንም እኛ የእኛ የቅማንት ትግል ህገ መንግስቱ ስራ ላይ ይዋል ህገ መንግስቱ ይከበር ነው በቃ አለቀ ማንም ይምጣ ህገ መንግስቱን ያክብር ማንም ስልጣን ላይ ህገመንግስቱን ህገ መንግስቱን ያክብር ህገ መንግስቱ ደግሞ ድንጋጌዎች ስላሉ ማለት ነው የህዝቦችን እኩልነት የህዝቦችን ራሳቸውን በራሳቸው ማስተዳደር የሚደነግግ ነው እሱም በተግባር እንዲከበር ማድረግ ነው ያኔ ቅማንትም መብት ይከበራል የቅማንት ብቻ ሳይሆን መላው ኢትዮጵያ ህዝብ መብት ይከበራል ማለት ነው ስለዚህ ጨፍላቂና ተጨፍላቂ በዝባጅ ተበዝባጅ ሊኖር አይገባም ወይ አንዱ የተለየ ክብር ያለው ብሄር አንዱ ሌላ የተለየ ክብር ያለው ብሄር ሊሆን አይገባም አንዱ ባለ ክልል አንዱ ክልል የሌለው አንዱ ባለ ልዩ ዞን ሊሆን አይገባም በፍጹም በፍጹም ህዝቦች እኩል ከሆኑ እኩል የመንግስት መዋቅር ሊኖራቸው ይገባል ለዚህ መታገል አለብን በጽናት ሰላማዊ የሆኑ ትግሎችን መከተል ጠንክሮ ጥያቄውን ማስቀጠል እርስ በርሳችን መነጋገር ትልቁ ስራ መስራት የታሰሩ የኮሚቴ አመራሮችን አባላትን ወደ አንድ የሚሆን ሰው ታስሯል እሱ እንዲፈቱ ማድረግ እሱን ስራ መስራት ያስፈልጋል መሰረታዊ ነገሩ ግን ጥያቄውን አጠናክሮ መቀጠል ያስፈልጋል ማለት ነው አይ ነው የጠንክሮ ጥያቄውን ማስቀጠል እርስ በርሳችን መነጋገር ትልቁ ስራ መስራት የታሰሩ የኮሚቴ አመራሮችን አባላትን ወደ አንድ የሚሆን ሰው ታስሯል እሱ እንዲፈቱ ማድረግ እሱን ስራ መስራት ያስፈልጋል መሰረታዊ ነገሩ ግን ጥያቄውን አጠናክሮ መቀጠል ያስፈልጋል ማለት ነው አይ ነው የቅማንት ህዝብ ጥያቄው የሚተውበት ምንም አይነት አጋጣሚ የለም በፍጹም አይዘር በሀገር ደረጃ ያለ የመንግስት ስርዓት ተቀይሮ ሌላ ነገር ቢሆን ግን ያም ሆነ ማለት ቅማንትነቱን ይጥላል ማለት አይደለም ይህን በ1999 የተደረገውን የህዝብና ቤት ቆጠራ ተከትሎ የመጣውን የቅማንት ህዝብ እርምጃ ማሰብ ይቻላል ቅማንት አስተዳደር ባይኖረው ዝም ብሎ እንኳን እየታገለን ቢብሉትም ያን ሁሉ ችሎት የነበረው ግን ሲሰረዙት በህልና ሲመጡ ግን ሆብለው ተነስቶት መብቱን አስከብሯል እንደ ህዝብ እንዲቆጠር አድርጓል የሰረዙትን ማለት ነው ስለዚህ መታገል ያስፈልጋል ትግሉን አጠናክሮ መቀጠል እና የትግሉን አሁን ባለው ሁኔታ እሱ ነው ትግሉ ላይ ፎከስ ማድረግ የቅማንት የሆኑ ተቋማትን ማጠናከር በጣም የተለያዩ እንትኖች ተቋማት አሉን የልማት ተቋማት አሉን የፖለቲካ ተቋማት አሉን የሚዲያ ተቋማት አሉን እነዚህን የበለጠ ማጠናከር ያስፈልጋል እርስ በርሳችን መደማመጥ መግባባት ያስፈልጋል ማለት ነው በዚህ በአዲሱ ዓመት እሱን አጠናክረን በመቀጠል የራሳችን ክልል እንዲመሰረት አድርገን ራሳችን በራሳችን እያስተዳድን ከሌሎች ህዝቦች ጋር ደግሞ በጋራ በሰላም በመከባበር የምንኖርበትን እድል መፍጠር ይኖርብናል የሚል መልእክት ማሰላለፍ ፈልጋለሁ የዛሬው ዝግጅታችን በዚህ ፈጽመናል በሌላ ጊዜ በሌላ ዝግጅት እስከምንገናኝ ደና ቆዩ